በዛሬው ቪዲዮ እንዴት ፋይሎችን ወደ ፕሪሚየር ፕሮ ኢምፖርት እንደምናደርግ፣ ሲኩዌንስ እንዴት እንደምንፈጥር፣ ቪዲዮ ፋይሎችን ወደ ታይምላይናችን በማስገባት እንዴት መቆራረጥ እንደምንችል አብረን እናያለን። ሰላም ሰላም፣ ጤና ይስጥልኝ፣ እንዴት ናችሁ? ቪዲዮዎችን ኤዲት ማድረግ ከመጀመራችን በፊት ሲኩዌንስ እንድንፈጥር ይመከራል። ለመሆኑ ሲኩዌንስ ምንድን ነው? እንግዲህ ወደ አዶቤ ፕሪሚየር ፕሮ ገብተናል። አዶቤ ፕሪሚየር ፕሮ እንደምታዩት ከዚህ በፊት የሰራነው ፋይል ከሌለ ብላንክ የሆነ ሞኒተር ወይንም ብላንክ የሆነ ዊንዶ ነው የሚያሳየን። ስለዚህ እንደምታዩት drop media here to create a sequence ይላል። እዚጋ ደግሞ ፋይል ኢምፖርት እንድናደርግ ይጠይቀናል ማለት ነው። ከዚህ ቀደም ለመናገር እንደሞከርኩት sequence መፍጠር እንግዲህ ምንድነው ጥቅሙ? export በመናደርግ ጊዜ እንደምንፈልገው አይነት quality እንደምንፈልገው አይነት frame rate ያለው ፋይል እንዲሆንልን ይረዳል። ዳናል ከዛ ውጪ ደግሞ ምናልባት የቀረጥናቸው ቪዲዮዎች በተለያየ ሪዞሉሽን ከሆነ በአንድ ሪዞሉሽን ስር ሆነው ኤዲት እንዲደረጉ ያደርግልናል። እንዲሁም ከኳሊቲ ሎስ ወይንም ከኳሊቲ ማነስ ያድነናል ማለት ነው። ሲኩዌንስ ለመፍጠር የተለያዩ አማራጮች አሉ። የመጀመሪያው አማራጭ የሚሆነው እንደምታዩት ፋይል ኒው በሚለው ጊዜ ከሚመጡልን አማራጮች እንደምታዩት ሲኩዌንስ ይላል። እዚህ ጋር ሾርት ከቱ ይታየናል ኮንትሮል ፕላስ ኤን። ስለዚህ በዚህ መልኩ ሲኩዌንስ ብንለው እንደምታዩት አይነት አዲስ ዊንዶ ይከፈታል ማለት ነው። ቅድም እንደነገርኳችሁ ሌላኛው አማራጭ ኮንትሮል እና ኤን በመንጫን ጊዜ እንደምታዩት ሲኩዌንስ መፍጠር እንችላለን ማለት ነው። እንደምታዩት ከዚህ በፊት አዶቤ ፕሪሚየር ያስቀመጠልን ፕሪሴቶች አሉ። እንደምታዩት ሲኩዌንስ ፕሪሴቶች አሉ። በተለያየ ኳሊቲ፣ በተለያየ ፍሬም ሬት፣ በተለያየ ፒክስል እንዲሁም በተለያየ ሪዞሉሽን የተዘጋጁ ፕሪሴቶች አሉ። ለኛም የሆነን መርጠን ከቀረጽነው ቪዲዮ ጋር ተመሳሳይውን መርጠን እንግዲህ መክፈት እንችላለን ማለት ነው። ኢን ማይ ኬዝ DSLR 1080 በ25 ፍሬም ሬት ነው የፈለኩት። ከዛ በተጨማሪ እዚህ ጋር መጥቼ የሲኩዌንስ ኔም እንድሰጠው እድል ይሰጠኛል። ምናልባት የኔ ሲኩዌንስ ኔም እንዲሆን የፈለኩት ኤዲቲንግ ነው። ስለዚህ ኤዲቲንግ ብዬ ከመረጥኩ በኋላ ኦኬ ስለው እንደምታዩት ፕሮጀክት ፓኔሌም ተከፈተ። እዚህ ጋር ያው ኤዲቲንግ የምትል ሲኩዌንስ ተከፈተች። ከዛ በተጨማሪ ታይም ላይን ላይ ኤዲት ማድረግ እንድችል እድሉን ሰጠኝ ማለት ነው። ሲኩዌንስ ከከፈትን በኋላ የሚቀጥለው ስቴፕ እንግዲህ ፋይሎቻችንን ኢምፖርት ማድረግ ነው። የመጀመሪያው እዚሽ ጋር ፋይል እንልና እንደምታዩት እዚሽ ጋር ኢምፖርት የምትላለች። እዚሽ ጋር ኮንትሮል ፕላስ አይ የሚል ሾርት ከት ያሳየናል። ኢምፖርት የሚለውን ቀጥታ ዳይሬክት ሊንክ ክሊክ ብናደርገውም ቪዲዮ ኢምፖርት ማድረግ እንችላለን ማለት ነው። ስለዚህ ኮንትሮል ፕላስ አይ ብለን በምንነካ ጊዜ ቪዲዮዎችንን ወደምናመጣበት ቦታ ይወስደናል ማለት ነው። እንግዲህ ቪዲዮዎችን ያስቀመጥንበት ቦታ ላይ ሄደን የምንፈልጋቸውን ፋይሎች ሰሌክት ካደረግን በኋላ ቀጥታ ኦፕን በምንለው ጊዜ እንደምታዩት ፋይሎችን ኢምፖርት እያደረገ ነው። ስለዚህ ፋይሎችን ኢምፖርት አድርጎ ከጨረሰ በኋላ ቀጥታ እንደምታዩት በብሉ ሌብል ያደርግልናል ወይም በብሉ ከለር ያደርግልናል ማለት ነው። እንግዲህ ፋይላችንን ኢምፖርት አድርገናል። ከዛ የሚቀጥለው ስቴፕ ፋይላችንን መቆራረጥ ወይም ቪዲዮዎቻችንን መቆራረጥ ነው። የመጀመሪያ ቪዲዮ የምንቆራረጥበት መንገድ እንግዲህ እቺን ታይም ኢንዲኬተር ቀጥታ ወደምንፈልግበት ቦታ ላይ ከወሰድን በኋላ የምንፈልገውን ቪዲዮ ከመረጥን በኋላ ቀጥታ ሄደን ኮንትሮል ኬ በምንልበት ጊዜ ቪዲዮ እንደምታዩት ይቆርጠዋል ማለት ነው። ስለዚህ የምንፈልግበት ቦታ ላይ የወሰድን ኮንትሮል ኬ፣ የምንፈልግበት ቦታ ላይ የወሰድን ኮንትሮል ኬ በምንልበት ጊዜ ቪዲዮን እንደዚህ ይቆራርጥልናል ማለት ነው። ሁለተኛው ቪዲዮ የምንቆራረጥበት መንገድ እንግዲህ እንደምታዩት አንዱ ቪዲዮ ሰሌክት ተደርጓል። ስለዚህ እዚህ ጋር የምላጭ ምልክት አለች፣ ራዘር ቱል ትባላለች። ወይንም በሾርት ከት ኪዋ ሲም በምንነካ ጊዜ ራዘር ቱል ወደ ከርሰሯ ወደ ምላጭነት ትቀየርልናለች። ስለዚህ የምንፈልግበት ቦታ ላይ ሄድን መቆራረጥ እንችላለን። ይሄ ሞር ከቅድሙ ጊዜያችንን የሚቆጥብልን የመቆራረጫ ዘዴ ነው። ስለዚህ አሁን በዚህ መልኩ ቪዲዮን በምንፈልገው ደረጃ ቆራረጥ ነው ማለት ነው። የመጨረሻውና በጣም በቀላሉ ቪዲዮችን የምንቆራረጥበት መንገድ እንግዲህ ቪዲዮችን ላይ ሄደን ደብል ክሊክ ማድረግ ነው። ደብል ክሊክ በምናደርግ ጊዜ እንደምታዩት አንድ ቪዲዮ ይከፈትልናል። ስለዚህ የቪዲዮ የምንፈልግበት ፓርት ላይ ከሄድን በኋላ ቀጥታ ራይት ክሊክ አድርገን ማርክ ኢን ስንለው ከዚህ ጀምሮ ቪዲዮን ሰሌክት አድርጌዋለሁ የሚል ምልክት ይመጣልናል። ስለዚህ እስከምንፈልገው ፓርት ድረስ ከወሰድን በኋላ ራይት ክሊክ ካደረግን በኋላ ማርክ አውት ስንለው እንደምታዩት ከዚህ እስከዚህ ድረስ ብቻ ሰሌክት አድርጌያለሁ ይላል። እዚህ ጋር እንደ አማራጭ
ቪዲዮም ብቻ መውሰድ እንችላለን እንደምታዩት ኦዲዮም ብቻ መውሰድ እንችላለን አሁን የፈለኩት ሙሉ ድምጹንና ምስሉን ስለሆነ ቀጥታ ድራግ አድርጌ ታይምሊን ላይ አስቀምጣለሁ ማለት ነው ስለዚህ በዚህ መልኩ ቪዲዮችን መቆራረጥ እንችላለን ማለት ነው እንደ ቦነስ ቲፕ እንደምታዩት ቪዲዮ ሰለክሽናችን ፐርፌክት ላይሆን ይችላል ቪዲዮ ሰለክሽናችን ፐርፌክት ካልሆነልን ምን አይነት አማራጮችን መጠቀም እንችላለን ከመቆራረጥ ይልቅ የቪዲዮአችን መጀመሪያ ወይንም መጨረሻ ጋር ሄደን በመንቆም ጊዜ እንደምታዩት ከርሰሯ ወደ ቀይነት ተቀየራለች ስለዚህ ሌፍት ክሊክ አድርገን ሳንለቅ እስከምንፈልገው ድረስ ቪዲዮን ማሳጠር እንችላለን እንዲሁም ደግሞ ምናልባት አሳጥረን ቆርጠን ከሆነ ቪዲዮን ለማርዘም ከፈለግን ክሊክ አድርገን እስከምንፈልገው ድረስ ቪዲዮን መጎተት እንችላለን ማለት ነው። ውድ የቻናሌ ቤተሰቦች የዛሬን አበቃው በዛሬው ቪዲዮ ጠቃሚ መረጃ እንዳደረስኳችሁ ተስፋ አደርጋለሁ። ቪዲዮ ከተመቻችሁ ላይክ ቻናሉ ከተመቻችሁ ሰብስክራይብ እንዲሁም የደውል ምልክቱን በመጫን አዳዲስ ቪዲዮዎች ስለቅ እንዲደርሳችሁ ይሁን። በቀጣይ ቪዲዮዎች እስከምንገናኝ ድረስ